የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር በከተማዋ በሆቴልና ቱሪዝም ዘርፍ በስልጠና በማማከርና በስራ ዕድል ፈጠራ እንዲሁም በሌሎች ተያያዥ ስራዎች ከባለድርሻ አካላት ጋር በመቀናጀት በዘርፉ ውጤታማ ተግባራትን አከናውኗል። ማህበሩ ከተመሰረተ አጭር ጊዜ ቢሆንም በውስጡ በያዛቸው በእውቀትና ልምድ አንጋፋ በሆኑ ባለሙያዎች በመታገዝ ሰፋፊ ስራዎችን ሰርቷል። የመጀመሪያውን ዓመታዊ ጉባኤ ባካሄደበት ወቅትም ባለፉት 6 ወራት ባከናወናቸውና ለቀጣይ በእቅድ በያዛቸው የትኩረት አቅጣጫዎች ላይ መክሯል። ለመጀመሪያ ዓላማውም ሲቋቋም አንደኛ አባላት በስልጠና የዳበረ ባለሙያ ማፍጠር፣ የስራ እድሎችን መፍጠር፣ እንደገና ደግሞ የቱሪዝሙን ኔትወርኪንግ አጠናክሮ ጥሩ ነገር እንዲያገኝ የምናደርግበት ነው። ከዛም አልፎ ደግሞ ለአንዳንድ ሰዎች ደግሞ እንደየአቅማቸውና እንደየችሎታቸው ደግሞ የተለያዩ ስኮላርሺፖችን እያመቻቸን ከሀገር ውስጥም ከሀገር ውጭም እንዲማሩ በማድረግ እንግዲህ አሶሴሽኑ በአባላት ዙሪያ እንደዚህ ሰርቷል። ከተለያዩ ተቋማቶች ጋር ደግሞ በተለያዩ ዘርፍ ላይ የተለያዩ ስራዎችን ሰርተናል። በዋነኝነት ከአዲስ አበባ ባህልና ቱሪዝም ቢሮ ጋር በመተባበር የሰራነው የዚህ የደንብ ልብስን በተመለከተ ትልቅ ስራዎችን ሰርተናል። ምክንያቱም በአሁኑ ሰዓት ካፌ፣ ሬስቶራንቶች ላይ የሚታዩ የግሩሚንግ ስታንዳርድ ወይም የአለባበስ ስርዓቶችን ትክክለኛ ለማድረግ እና ስታንዳርድ ለማድረግ ጥሩ ስራዎችን ሰርተናል። ከቱሪዝሙ ጋር በተያያዘ እንደምታውቀው ሀገራችን ትልቅ የቱሪዝም ጸጋ ያላት ሀገር ነች። ነገር ግን በሚባለው መልኩ መነቃቃት ፈጥረን ያሉን የቱሪዝም መስህቦች እየተጠቀምን አይደለም ለማለት ይቻላል። ያንን ከማገዝ አንጻር የእኛ ማህበር በተለያዩ የቱሪዝም ነክ ስልጠናዎች ላይ ተሳትፎ አድርጓል። ተሳትፎ ከማድረግ ባለፈ ደግሞ ቱሪዝምን የሚመለከቱ የሚወጡ የትምህርት ፔዳጎጂዎች፣ የትምህርት ካሪኩለሞች ላይ በመሳተፍ የሚቀረጹ የትምህርት ካሪኩለሞች ላይ በመሳተፍ ቱሪዝሙን በአግባቡ የሚወክሉ አስተምሮች እንዲካሄዱ የተለያዩ ጥናቶች ላይ ከሲቲቲአይ እና ሌሎች አካላት ጋር በመተባበር ስንሳተፍ ቆይተናል። ትልቁ ነገር ባለሙያዎቻችን ክህሎታቸውን፣ እውቀታቸውን እንዲያሳድጉ የማስቻል እና ኮንትሪቢዩት ማድረግ ያለባቸውን ያህል ለሴክተሩ ኮንትሪቢዩት እንዲያደርጉ እና ሚሲንግ ሊንኩንም ብዙ ጊዜ የሚነሱ ችግሮች አሉ፣ እነሱ ላይ እየሰራን ያለበት ሁኔታ ነው ያለው እና ያው በጥቂቱ እነዚህን የመሳሰሉ ስራዎች እየሰራን የቆየ ነው። ከኢናጉሬሽኑ ጀምሮ የነበሩ ትልቅ ስራዎችን ሰርተናል። ከነዚህ ውስጥ በዋናነት ከባህልና ቱሪዝም ኪነ ጥበብ ቢሮ ጋር የምንሰራቸው ሰፋፊ ስራዎች አሉ። ለትምህርት ለዲግሪ ፕሮግራም የካሪኩለም ዝግጅት ጨምሮ ትሬኒንጎችን፣ ስልጠናዎችን ለ6 ክፍለ ከተሞች ከ6000 በላይ ተሳታፊ የነበረበት ኢቨንት ላይ ስልጠና ሰጥተናል። የተለያዩ መድረኮች ላይ በመጋበዝ ሰርተናል። ስልጤ ዞን ለምሳሌ እዛ ላይ የቱሪዝም ሪሶርስ አለ። ያንን አውጥቶ ለገበያ ለማቅረብ የሚረዳ ጥናት ተሰርቶ ቀርቧል። እዛ ላይ ለአባላቶቻችን እንደዚሁ የስራ እድል ለ200 የሚደርሱ አባላቶቻችን የስራ እድል ፈጥረናል። በእነዚህ በመንግስትና በግሉ ዘርፍ የሚለሙ የቱሪስት መዳረሻ ቦታዎች ወይ የቱሪስት አገልግሎት ሰጪ ተቋማት መካከል የእውቀት፣ የልምድ፣ የአካዳሚ ኤክስፒሪየንስ የሁሉንም ነገር አሟልቶ ስልጠና በመስጠት ምርምር በማካሄድ ክፍተቶችን መሙላት የሚችል አንድ ማህበር ወይ ደግሞ አንድ ተቋም ያስፈልጋል። ይሄ ተቋም ደግሞ አዲስ አበባ ሆቴሎችና የቱሪዝም ባለሙያዎች ማህበር ድርሻውን እየተወጣ የአንበሳ ድርሻውን እየወሰደ ይገኛል። ይሄ ማህበር እስካሁን ድረስ በከተማችን በምናደርጋቸው የቱሪዝም እንቅስቃሴዎች ከጎናችን በመሆን ድርሻውን ተወጥቷል። በተለይ በከተማችን ውስጥ የቱሪዝም የከተማ ስትራቴጂክ ፕላን በምንሰራበት፣ ሌሎች ምርምሮችን በምናካሄድበት ከጎናችን በመሆን የአካዳሚያ እውቀታቸውን፣ የሪሰርች እውቀታቸውን፣ የምርምር እውቀታቸውን በማካፈል በትስስር ከኛ ጋር አብረው እየሰሩ ይገኛሉ። ሌሎች ኤቨንቶችን ቱሪዝም በሚመለከት ኤቨንቶችን ስናከብርም ከኛ ጋር በጋራ በመሆን ደከመን ሰለቸን ሳይሉ በትስስር የከተማቸውን የቱሪዝም ገጽታ ከፍ ለማድረግ ላይታች ያሉ ማህበር ናቸው። ከ540 በላይ በወራዊ መዋጮና በተለያዩ ተግባራት በንቃት የሚሳተፉ የአባላት ቁጥር ላይ የደረሰው ማህበሩ በአመቱ መጨረሻ የአባላቱን ቁጥር ወደ 1000 ለማድረስም እቅድ ይዟል። ማህበሩ ባለፉት 6 ወራት በነበረው የስራ እንቅስቃሴ ከተለያዩ ተቋማት ጋር የመግባቢያ ሰነድ በመፈራረም ከአጋር አካላት ጋር ለቱሪዝም ዘርፉ እድገት ተጨባጭ ስራዎችን ተባብሮ በመስራት ለውጥ መፍጠር እንደሚቻል አሳይቷል። ከተለያዩ ተቋማቶች ጋር ደግሞ የጋራ ጋር አብሮ ለመስራት ወይም ኤምኦዩ ተፈራርመን
በሰፊው እየሰራን እንገኛለን። እንደሚታወቀው ከኤፍዲሪ ባልና ቱሪዝም ቢሮ ጋር የኛ የአሶሲሽን አባል የሆንኩት እኔም የዛ የስታር ሬቲንግ የቅሬታ ሰሚ ኮሚቴ ሁኜ ከነሱ ጋር በዛ መልኩ እንሰራለን። አዲስ አበባ ላይ ያሉትን የማህበራቶችን በተለያዩ እኛን ከሚመለከት ነገሮች ጋር እየሰራን ያለ ነው። ከአዲስ አበባ ቱሪዝም ቢሮ ጋር በመተባበር ዓለም አቀፍ የቱሪዝም ቀን በድምቀት ሲከበር የኛ ማህበር ትልቁን ድርሻ ወስዶ ማህበረሰቡ ላይ መነቃቃት ፈጥሮ ብዙ እንቅስቃሴ ሲያደርግ ቆይቷል። ከቱሪዝም ሚኒስቴር ከተለያዩ የባለድርሻ አካላት ጋር እንዲሁም የቱር ካምፓኒ ባለቤቶች ጋር በመሆን ያልታዩ ትኩረት ያልተሰጣቸው አዲስ አበባም ሆነ ከአዲስ አበባ ውጭ ያሉ የቱሪዝም መዳረሻዎችን በአካል ድረስ በመሄድ ተሳትፎ ሲያደርግ ቆይቷል። ከተለመደው የቱሪዝም ዴስቲኔሽኖች ውጪ ደግሞ ሌሎች ኮሚኒቲ ቤዝ የሆኑ ቱሪዝሞችን ማህበረሰብ አቀፍ የሚባል የቱሪዝም ዘርፍን ለማበረታታት ከአዲስ አበባ ወደ ደቡብ ወደ አርባ ምንጭና የተለያዩ አካባቢዎች በመሄድ ያልታዩ ቦታዎችን ዲስከቨር በማድረግ እነዛንም ፕሮሞት በማድረግ ብዙ ተሳትፎ ሲያደርግ ቆይቷል። ባሉት በዚህ አጭር ጊዜያት ማለት ነው። ለሀገራዊ አጠቃላይ ለሴክተሩ እድገት እና መድረስ ያለብንን ደረጃ እንድንደርስ የበኩላችንን አበርክቶ ለማድረግ ነው። እንደ ማህበር ቀደም ሲል የሚነሳም ችግሮች ስለነበሩ ሰምታችኋል። ብዙ ጊዜ የባለሙያ ችግር አለ። እንደገና ደግሞ ሆቴሎቻችን ላይ የንጽህና ጉድለት አለ፣ የሰርቪስ አሰጣጥ ላይ ጉድለት አለ እየተባለ ይጠቀሳል። በየመድረኩ የሚባል ነገር ነው እና ይሄ ባለሙያውን ነው የሚመለከተው። በዋናነት ኦነሮች እንግዲህ ሚና አላቸው። የሆቴል ባለቤቶች ከነሱ ጋር በጋራ የጋራ ነው ሴክተሩ። እኛ እነሱ ከሚለው ውጪ ባለሙያው ነው ያለው ሆቴል ላይ። በሌላ በኩል ባለሙያው ነው እዚህ ጋር ተጠያቂም የሚሆነው። በጋራ እንስራ ነው አንዱ። እነዚህ ችግሮች የሚቀረፉት ሁሉም የድርሻውን ሲያበረክት ነው በሚል ነው እና እንደ ሚሲንግ ሊንክም ስላየነው ነው ባይዘ ይህን ማህበር የመሰረት ነው። ከእነሱ ጋር በጋራ ሆነን አገራዊ ፋይዳ ያለው ስራ ለመስራት ነው። ዘርፉ የተሰጠው ትኩረትና ያለበት ደረጃ ስለማይመጣጠን እነሱን ጋፖች ለማጥበብ ነው በዋናነት የምንሰራው። ሰርቪስ ኤክሰለንሱ ላይ ይቀረናል። የአገልግሎት ልህቀት ላይ በጣም መስራት እንፈልጋለን። ዋናውም አላማችን እሱ ነው። ለዚህም ደግሞ እንግዲህ የናሽናል ፕሮጀክቶችን ጨምሮ አሁን አዳዲስ የሚሰሩ ቦታዎች ያንን በሚመጥን መልኩ አገልግሎት እንዲሰጡ ለማድረግ የሰው ኃይሉ ላይ ነው መሰራት ያለበት። ኢንፍራስትራክቸሩ ጥሩ እየተሰራ ነው። ጥሩ መንገዶች እየተሰሩ ነው። ጥሩ ሪዞርቶች፣ ጥሩ ፓርኮች እየተሰሩ ነው። አገልግሎቱም ደግሞ በዛው መጠን ለማዘመንና የአገልግሎት ልቀቱን ለማምጣት ብዙ ጥረቶች መደረግ አለባቸው። ማህበራችንም በዋናነት የሚደግፈው ይህንን ሊያሳኩ የሚችሉ ማናቸውም ስራዎች ላይ ኢንጌጅ አድርገን እንሰራለን። በመበታተናና አብሮ በመስራት ምክንያቱም አላማው አንድ ነው። ዞሮ ዞሮ በዚህ ቱሪዝም በለው የሼፎች ባለሙያ ማህበራት በለው የቱር ጋይድ በለው ዞሮ ዞሮ ኢንዱስትሪውን ለመጥቀም ነው የሚሰሩትና ተሰባስቦ አንድ ላይ መስራቱ ጥቅም እንዳለው ለመግለጽ ሁሉንም ማህበራት ጋብዘናል። አብዛኞቹም ተገኝተዋል። እነሱም ደግሞ በኢንዱስትሪው ላይ ያለውን ቻሌንጅ የመንግስት ባለድርሻ አካላት ስላሉ ቀጥታ ለእነሱም አድሬስ እንዲደረግና አብሮ ለመስራት ለወደፊቱም ፕላትፎርሙን ለመዘርጋት እንዲመቸ ነው የጋበዝናቸው። እነሱም ጥሪያችን አክብሮ መጥተው ሀሳቦቻችንን ሼር እያደረጉን ነው። እንግዲህ የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር አላማው ወደፊት እነዛ በሙሉ ማህበራት ተሰብስበው አንድ ላይ እንዲሰሩ ሁኔታዎችን ማመቻቸት ጭምር ነው። ማህበሮች በርካታ ይቋቋማሉ። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ግን ከተቋቋመበት ዕለት አንስቶ ከቢሮችን ጋር የመግባቢያ ሰነድ ከተፈራረምንበት ቀን ጀምሮ መስራት የሚገባውን በተግባባንባቸው ዝርዝር መሰረት ወደ ተግባር የለወጠ ማህበር ነውና ቢሮችንም አስፈላጊ የሚባለውን ትብብር እገዛ በማድረግ ማህበሩም ከኛ ጋር የምናዘውን የምንጠይቀውን ሙያዊ ድጋፍ በማድረግ ውጤት እያመጣ ያለ ማህበር ነው። ከዚህ ውስጥ ለምሳሌ በከተማችን ያለው የአለባበስ ስርዓት ለማስያዝ ደንብ በማውጣት በነበረን ውይይት የማህበሩ አባላት መጥተው እውቀታቸውን አቅም ሆነውን ጨምረዋል። ሌሎች የቱሪዝም ማሰልጠኛ ተቋማትም ሁሉ እንዳሉ ሆኖ የማህበሩ አባላትም አብረውን ስራዎች ሰርተዋል። የስራ ላይ ስልጠና በምንሰጥበት ከተማችን አሁን ያለችው ከአፍሪካ ቀዳሚ ከተሞች ተጠሪ እንድትሆን በሁሉም የከተማችን አካባቢዎች እንደሚታየው የልማት ስራዎች እየተሰሩ ይገኛሉ። እነዚህ የልማት ስራዎች በሰው ኃይልም ምሉእ ለማድረግ በሰው አቅምም ምሉእ ለማድረግ የቱሪስት አገልግሎት ሰጪ ተቋማት በቂ አገልግሎት ሰጪ እንዲሆኑ ኳሊቲያቸው የጠበቁ ዓለም አቀፍ ስታንዳርዳቸውን የጠበቁ የኢትዮጵያዊ ጨዋነት የተሞላባቸው እንዲሆኑ ለማድረግ የስራ ላይ ስልጠና እንሰጣለን። ጎን ለጎን ተመጋጋቢ ስለሆነ
መንግስት ለቱሪዝም ዘርፉ በሰጠው ከፍተኛ ትኩረት በገበታ ለሀገር፣ ገበታ ለሸገርና ገበታ ለትውልድ በሚሉ መርሃ ግብሮች ያልታዩ ሀብቶችን በመግለጽ በቱሪዝም መዳረሻዎች ልማት ሰፋፊ ተግባራትን እያከናወነ እንደሚገኝ የሚታወቅ ነው። በተለይም በገበታ ለሸገር መርሃ ግብር መዲናይቱን አዲስ አበባን በቱሪዝም ተመራጭ የሚያደርጉ የአንድነት ፓርክን፣ የወዳጅነት አደባባይና የእንጦጦ ፓርክን እንዲለሙ ተደርጓል። አዲሱ የአድዋ ድል መታሰቢያ ሙዚየም በቱሪዝም መዳረሻነት ትልቅ ጸጋን ይዞ የመጣ ነው። በቅርቡ የሚመረቀውና ከተማዋ በማይስ ቱሪዝም ይበልጥ እንድትጠቀም የሚያደርገው የአዲስ ኮንቬንሽን ሴንተርም በማቋቋም ዘርፉ ለኢኮኖሚው የሚያበረክተውን አስተዋጽኦ ለማሳደግ እየተሰራ ይገኛል። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበርም ቀጣይነት ባለው መልኩ የበኩላቸውን ድርሻ ለመወጣት እንቅስቃሴ እያደረጉ ነው። እንደ ሆቴልና ቱሪዝም ባለሙያዎች ማህበር በቀጣይ ምንድነው አዲስ አበባን ተመራጭ እና ሁሉም ሰው ፈልጓት የምንሄድባት ከተማ ለማድረግ ነው እያሰብን ያለ ነው። ለዚህ ደግሞ ከተለያዩ ተቋማቶች ጋር እየሰራን ያለ ነው። ስለዚህ በቀጣይ እንግዲህ እኛ ከዚህ ከስድስት ወር በኋላ ይሄ ስድስት ወሩ ኤክስኪቲቭ ቲሙ ስትራቴጂ ሲያወጣ አንዳንድ ነገሮች ሲያደራጅ የነበረበት ሰዓት ነው። ከዚህ በኋላ ወደ ሪል ስራችን ነው የምንገባው። ከሆቴል ደረጃ ስታንዳርድን በተመለከተ፣ ከሰርቪስ ኤክሰለንሲን በተመለከተ እንደገና ደግሞ የመጡት እንግዶች ከኤርፖርት ጀምሮ በሆቴል አልፎ ወደሚፈልጉት ተቋማት እስኪሄዱ ድረስ በየደረጃው እየወረድን ጥሩ የሆነ ስልጠና እየሰጠን አዲስ አበባን ጥሩ የሆስፒታሊቲ ኤክሰለንሲ የምናደርግባት ከተማ የምናደርጋት ይመስለናል። ከዚህ ጋር ደግሞ በመንግስትም አንዳንድ ሪኩዌስቶች የምንጠየቃቸው ጥያቄዎች አሉ። እነዛን ነገር ከአሶሴሽናችን ጋር አዋህደ ነው በቀጣይ ጥሩ ነገር ለመስራት እያሰብን ነው። መንግስት የቱሪዝም ቢሮዎችን ከማገዝ አንጻር እነዚህ ቢሮዎች ከኛ ጋር ተቀራርበው ለመስራት ያላቸው ፍላጎት በጣም አስደሳች ነው ለእኛ። ምክንያቱም የማህበራችን የምስረታ ቀን ላይ ከብዙ ማህበራትና የመንግስት ተቋማት ጋር የኤምኦዩ ተፈራርመናል። በዛ መሰረት ደግሞ እነዚህ አካላት የእኛን እገዛ ሲፈልጉ ቀርበን በእውቀታችን በጊዜያችንና ባለን ነገር እያገዝናቸው ቆይተናል። ያ ለምን መሰለ ባለሙያው ያለው እኛ ጋር ነው። የረዥም ዓመት የስራ ልምድ በቱሪዝሙም በሆቴሉም ያላቸው ሰዎች ያሉት እኛ ጋር ናቸው። እነዚህ ሰዎች ደግሞ በእውቀት ማገዝ ማለት የመንግስት ተቋማትን በእውቀት ማገዝ ማለት ትልቅ ነገር ነው። ስለዚህ መንግስትም ሀሳቡን አንስቶ እውቀት ያላቸውን ልምድ ያላቸውን ሰዎች ወደ እኛ አምጡልን ሲለን እኛ ያለምንም ሄዚቴሽን በተፈለግንበት ቦታ በመገኘት ከእውቀታችን እያካፈልን ቱሪዝሙ ላይ ትልቅ ወደፊት የሚያራምድ እንቅስቃሴዎችን እያደረግን እንገኛለን። መሰረታዊ ነገር አንዱ የዚህ የስራ ኦፖርቹኒቲ መፍጠር ነው፣ ኔትወርኪንጉ ነው። እና ለሰራተኞች ለአባሎቻችን፣ በአጠቃላይ በሆቴልና ቱሪዝም ሴክተር ላሉ ስራ ፈላጊዎች ስራ የሚያገኙበትን መንገድ ማመቻቸት ነው። ከባለድርሻ አካላት ጋር ከስልጠና ጀምሮ ማለት ነው። እንዳልኩ ነው፣ ቅድም የሰጠነው ስልጠና አስፍተን የምንቀጥልበት ማለት ነው። ከአዲስ አበባ ሆቴል ባለቤቶች ማህበር ጋርም እንደዚሁ ባለድርሻዎች ናቸው በዋናነትና ሰራተኞች የስራ እድሉን እንዲያገኙ ከስራ ላይ ልምምድና ስልጠና ጀምሮ ማለት ነው። በጣም ትልቅ የሆነ ጆፌር በቅርቡ እናዘጋጃለን። ቀጣይ ፕላናችን እሱ ነው። ቱሪስት አገልግሎት ሰጪ ተቋማት በቂ አገልግሎት ሰጪ እንዲሆኑ ኳሊቲያቸው የጠበቁ ዓለም አቀፍ ስታንዳርዳቸውን የጠበቁ የኢትዮጵያዊ ጨዋነት የተሞላባቸው እንዲሆኑ ለማድረግ የስራ ላይ ስልጠና እንሰጣለን። ጎን ለጎን ተመጋጋቢ ስለሆነ ልማቱ መንግስት እየሰራ ነው። የግል ዘርፉ ደግሞ ከእኛ ጋር በመሆን ይህንን የሰው ኃይልን በማሰልጠን ዝግጁ በማድረግ ማቆየት መቻል ያስፈልገናል ብለን የስራ ላይ ስልጠና ስናደርግ በ11ዱም ክፍለ ከተሞች ወደ 2300 የሚሆኑ በስራ ላይ ስልጠና አድርገናል። ከዚህ ውስጥ ስድስቱም ክፍለ ከተሞች የወሰደው ይሄ ማህበር ነው። ስለዚህ በቅንጅትና በትብብር የመስራት አቅማችንን በእነዚህ ሌሎች ስራዎችንም ከምንሰራቸው ሰዎች እንዳሉ ሆነው ከማህበሩ ጋር ግን የተለየ ጥብቅ የሆነ ቁርኝት ፈጥረን ስራዎች እየሰራ እንገኛለን። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር የዘርፉ ባለሙያዎች በእውቀትና ስነ ምግባር አገልግሎት እንዲሰጡ ስልጠና ከመስጠት ባለፈ የጆብ ፌር አውደ ርዕይ በማዘጋጀት የስራ እድል እንዲፈጠርም እያደረገ ይገኛል። ከመጀመሪያው ዓመታዊ ጉባኤ መድረክም ጎን ለጎን የስራ ቅጥር ለማድረግ የተለያዩ ሆቴሎች የስራ እድሎችን ይዘው ቀርበዋል። ማህበሩ እንዲህ ባሉ እንቅስቃሴዎች የዘርፉን ባለሙያዎች እያገዘ ነው። ብዙ ስራ ፈላጊ ነው እዚህ ያለው። ሆቴሎቹም ደግሞ ዝም ብሎ ወጥቶ ብቻ ጆብ ፌር ሊሳተፉ ሳይሆን የወጡት ኤግዛክትሊ ባዶ ቦታ ስላላቸው ያንን ባዶ ቦታ ለመሙላት የመጡ አሉ። አንድ ሆቴል 30፣ አንድ ሆቴል 20፣ አንድ ሆቴል 15 እስከ 400 ያክል ሰራተኛ እንቀጥራለን የሚል ነው። ከሁሉም ሬሾ የወሰድ ነው ማለት ነው። ስለዚህ እንደየ
ሆቴሎቹ የተለያየ ተቋማቶቹ የተለያየ ስራ ድርሻ ላይ ሰው እንደሚፈልጉ ነግሮናል። እኛም ደግሞ አንዴ እዚህ ከተመዘገቡ በኋላ ሆቴሎችን ፎሎ አፕ ያረግን ዛሬ መጥቶ ለስራ ያመለከቱን ሰዎች ወደ ስራ የሚገቡበት መንገድ በቀጣይ እናመቻቻለን። ስለዚህ እንደዚህ አይነት አውደሪዎች እንደዚህ አይነት ፕሮግራሞች ለሁሉም ጠቃሚ ስለሆነ ዛሬ በሰፊው ጎልቶ የታየው ከኛም ሪፖርት ከምንም በላይ የስራ አውደሪው ስለሆነ እሱ ላይ በጣም ለወደፊቱም ፕላን አድርገናል በሰፊው እንሰራለን ብዬ አስባለሁ። ከተለመደው መልኩ ወጣ ባለ ወይ ለምሳሌ ሆቴሎች ጋር ወይ ቱር ቢሮዎች ጋር ሄደ በአካል አፕላይ ከማድረግ ይልቅ አንድ ቦታ ላይ ሁሉም የዘርፉ ሰዎች የሆቴል ሰዎች የቱሪዝም ሰዎች አንድ ቦታ ተሰብስበው በቂ ገለጻ ተደርጎላቸው ለተማሪዎችም ለተመራቂዎችም በቂ ገለጻ ተደርጎላቸው የሚፈልጉት የስራ መስክ ላይ በተለያየ አማራጭ ሲሳተፉ ማየት በጣም አስደሳች ነገር ነው። እንዳየኸው በጣም ብዙ ከየትምህርት ቤቶቹ እንደገና ስራ ፈተው የነበሩ ስራ ላይ የሚያሉ ሰዎች ኤንጆ ፌር ለመሳተፍ መጥተዋል። በእርግጠኝነት የሚፈልጉትን ነገር ካሉት አማራጮች ያገኛሉ ብለን ተስፋ እናደርጋለን። አንዱ የተነሳበትም የፕሮፌሽናልስ የባለሙያው ሪፕሬዘንቴሽን ነው። ይሄ ሲባል ለየኛ አባል ሲሆኑ የሚያገኙት ጥቅም አንዱ ነው ከበጣም ከብዙ አንዱ ነው የስራ እድሎች እንዲፈጠሩ። ምክንያቱም እኛ ባለድርሻ አጋራት ጋር በጋራ ስንሰራ ይሄንንም እድል ይፈጥራል፣ ኮኔክሽኑን ይፈጥራል የስራ እድሉን። ምክንያቱም በየሆቴሉ ሄደው ይሄንን ነገር የሚያገኙበት መንገድ ብዙ ላይኖር ይችላል። ባለሙያና ስራና ሰራተኛውን የማገናኘት ማለት ነው። እኛ ሀገር የኤጀንሲ በተለያየ መንገድ የሚባለው ነገር ብዙ በዚህ ደረጃ ውጤታማ ላይሆን ይችላል። በተለይ አዳዲስ ተመርቀው ከትምህርት ቤት ወጥተው ስራ የሚፈልጉ ሰዎች ምናልባት ከአፓረንትሺፕ ጀምሮ እድሉን አያገኙ ይሆናል እና ያንን ከማመቻቸት አንጻር እንዳየው በጣም በርካታ ሆቴሎች ናቸው የተገኙት። እነዚህ ሆቴሎች በአንድም በሌላም ብዙ ሰራተኛ ይፈልጋሉ። ብዙ ክፍት ቦታ እያላቸው ሰራተኛ ባለማግኘት ያ ክፍት ቦታ ሰራተኛ ሳያገኝ የሚቆይበትም ሁኔታ ስላለ ያንን በመፍጠራችን የስራ እድሎች ይፈጠራሉ፣ ስራና ሰራተኛው ይገናኛል። ከሁለቱም ሳይድ ቅሬታዎችን ትሰማለ። ባለሙያውም ተምሮ ተመርቆ ስራ አጣው ይላል፣ ሆቴሎቹም ደግሞ ብቁ የሆነ ባለሙያ አጣን ይላሉ። ስለዚህ አንደኛ ስልጠናው ላይ በደንብ እንሰራለን፣ ሁለተኛ ተምሮ የተመረቁ ሰራተኞች ደግሞ ከቀጣሪዎቻቸው ጋር ቀጥታ እንዲገናኙ ነው ይህንን ስቴጅ የሰራ ነው እና እንዳየነው በጣም ኦቨርዌልም የሆነ ሪተርን ነው ያለው እና ይህንን ኢቨንት በትልቁ የፊታችን ነሐሴ ላይ በትልቁ በሰፊው እናዘጋጅና ዛሬ የተገኙት ትልቅ ሆቴሎች የሎካል ሆቴሎችን ጨምሮ ኢንተርናሽናል ሆቴሎች ተሳትፈዋል፣ ሬስቶራንቶች፣ ኮፊ ሾፖች ተሳትፈዋል። ይህንን ሰፋ አድርገን በትልቁ ያው ተመርቀው በብዛት ተማሪዎች አቬለብል የሚሆኑት ነሐሴ አካባቢ ላይ ስለሆነ ያንን ኢንዱስትሪው ላይ ያሉትን ክፍተቶች በሁለቱ መንገድ ለመሙላት ጆብ ፌሩ ወይ ደግሞ የስራ አውደሪው ራሱን ችሎ ትልቅ ቀጣይ የምንሰራቸው ስራዎች ናቸው። ከግሉ ሴክተር ጋር በትስስርና በቅንጅት መስራት የሚያስገኘው ጥቅም መንግስት ከሰጣቸው ሌላኛው ልዩ ትኩረት ዜጎች ስራ አጥ መሆን የለባቸውም። የስራ አጥ ቅነሳ ተመርቀው ቤት የተቀመጡትን ስራ በማስቀጠር ደረጃ የስራ እድል ፈጠራዎችን ማስፋት የሚል በከተማ ደረጃም በሀገር ደረጃም የተያዘ ፕሮግራም ነው። ይሄን ማህበር ጉባኤውን ሲያካሄድ በስሩ የሚገኙ አባላቱም አብረውት ያሉት የግሉ ሴክተሮች ከ30 እስከ 35 የሚሆኑ ሆቴሎች እዚህ በመጋበዝ በማስታወቂያን በማስነገር ተመርቀው ቤታቸው ያሉ ስራ ያጡ ወንድሞቻችን እህቶቻችን መጥተው ስራ እንዲቀጠሩ ማድረግ የሚያስችል ፕሮግራምም ተዘጋጅቷል። በዚህ ፕሮግራም እያንዳንዱ ሆቴሎች ዞረን ስናወያይ በአቨሬጅ ከ20 በላይ እንግዲህ 35 አካባቢ የሚሆኑ ሆቴሎች እያንዳንዱ ከ20 በላይ ቫካንት አውጥተው ሰው ለመቅጠር ዝግጅት አድርገው ራሳቸውን፣ ጊዜያቸውን፣ ገንዘባቸውን አውጥተው እዚህ ተሰባስበው ተገኝተዋል። ይሄም በአንድ ቦታ ተገኝቶ የስራ እድልም ለመፍጠር ራሳቸውንም ለማስተዋወቅ ብቁ የሆነ የሰው ኃይል በማህበሩ በኩል የሚመጣውንም ለመቅጠር ዝግጅት አድርገው መጥተዋል። ቢሮችንም እጅግ በጣም አድንቆ ነው የተመለከታቸውና ቀጣይነት ባለው የስራ እድል ፈጠራችንን አጠናክረን እንደምንቀጥልም ማሳያ ምልክቶች ናቸው። የኮቪድ-19 ወረርሽኝና በሰሜኑ የሀገራችን ክፍል የነበረው የሰላም እጦት በዘርፉ ፈጥሯቸው የነበሩ ፈተናዎች ማህበሩ በነበረው የ6 ወራት የስራ እንቅስቃሴ እንደ ተግዳሮት የተጠቀሱ ጉዳዮች ናቸው። ከእነዚህ ተግዳሮቶች አገግሞ እየተነቃቃ ባለው የቱሪዝምና ሆቴል ዘርፉ ማህበሩ በቀጣይነት የበኩሉን ድርሻ ለመወጣት ስራዎችን አጠናክሮ እንደሚቀጥል ተገልጿል። በተለይም በዘርፉ ያሉ ማህበራትን በማስተባበር ዓለም አቀፍ የሆነ ሁነት በማዘጋጀት ቱሪዝሙን ወደፊት ለማራመድ ስራዎች እየተሰሩ ይገኛል።
ሁሉም አሶሲሽን ወደ አንድ መጥቶ ለምንድነው አንድ ሀገር አቀፍ የሆነ ትልቅ ኢቨንት ማይዘጋጀው ከቱሪዝም ጋር ተያይዞ? ይህ ማለት የከሌ ሳይሆን ሀገሪቷ በአሁን ሰዓት መጠቀም ያለባትን አሁን ለምሳሌ ስለ ሰላም ልናወራ ስንፈልግ የሀገሪቷን የቱሪዝሙን በምን መልኩ ቡስት እናደርጋለን? ስለዚህ ይህ አሶሲሽን አንድ ላይ በጋራ በመሆን ኢንተርናሽናል የሆነ የቱሪዝም ኢቨንት አዘጋጅተን በዚህ ኢቨንት ላይ መንግስትም ተሳትፎበት ትላልቅ ተቋማቶችም ተሳትፎበት ከ10,000 በላይ ጎብኚዎችን እንዲመጡና የከተማችን ሆቴሎች አልፎም ደግሞ ከከተማ ወጣ ያሉ ሆቴሎችም ሞልቶ ባለቤቶቹም ገቢ የሚያገኙበት ሰራተኞቹም ስራ ሰርቶ ውጤት የሚያገኙበት እኛም ደግሞ እንደ ባለሙያ ደግሞ ኮንትሪቢዩሽን ለሀገር ማድረግ ስላለብን በቀጣይ እንደዚህ አይነት ፕሮግራሞችን አስበናል። መቶ የማህበሩ አባል እንዲሆን ነው እኛም እናስተላልፈው። እኛም ደግሞ ይሄ ሁሉ የምንጠራቸው ተቋማቶች ከረዱን የሀገራችንን ቱሪዝም አንድ እርምጃ ወደፊት ከፍ እናደርጋለን። ምክንያቱም መንግስት ህግ ሲያወጣ የወጣውን ህግ አንዳንዴ በዚህ በባለሙያ ነው የሚጸፋው፣ ባለሙያው ነው እየሄደ የሚሰራው። ስለዚህ ባለሙያው ደግሞ ለቱሪዝም ያለው ንቃተ ህሊናው እንዲጨምር ማድረግ እንችላለን። ምክንያቱም ተባብረን አንድ ላይ ከሆንን የሀገሪቷን ቱሪዝም ወደምንፈልግበት ነገር እንወስዳለን እና ከዚህ እንደ ድር ቢያብር አንበሳ ይስር እንደሚባል ሁሉ እኛም ተባብረን አሶሲሽን ከአሶሲሽን መንግስትም አሶሲሽኑን ሰፖርት እያደረገ አሶሲሽን የተቋቋመበትን ዓላማ ካሳካለት አሶሲሽኑም ለሀገሪቱ ለቱሪዝም እድገት ትልቅ አስተዋጽኦ ይጫወታል ብዬ አስባለሁ።